ብዙዎች ብዙ ህልም ያልማሉ ነገር ግን ተግባራዊ ያደርጉትም ማንኛውም ወደ ተግባር ያልተለወጠ ህልም ተራ ህልም ነው። ህልማችሁ ምን ያህል ትልቅ ቢሆን፣ ምን ያህል ግዙፍ ቢሆን፣ ምን ያህል ልዩ ቢሆን፣ ምን ያህል አስደናቂ ቢሆን ወደ ተግባር ያልተለወጠ ህልም ተራ ህልም ነው። እስቲ አስቡት፣ በሬዲዮ ወይ በቴሌቪዥን አንድ አዲስ ክስተት ስታዩ ከጓደኞቻችሁ ጋር ሆናችሁ ዋው ይሄን ነገር እኮ እኔም ልሰራው አስቤ ነበር ብላችሁ አታውቁም? ነገር ግን ሌሎችን ብዙ ህልሞች ሊኖሯችሁ ይችላሉ። ብዙ ያልተሰሩ፣ ብዙ ያልፈጠራችኋቸው ነገር ግን በአእምሯችሁ ውስጥ ያሉ አስደናቂ ነገሮች ሊኖሩ ይችላሉ። ዛሬ ተነስታችሁ መስራት ካልጀመራችሁ የቀሩትም ህልሞቻችሁ ይሰረቁባችሁና ዋው ይሄን ነገር እኮ አስቤው ነበር ትላላችሁ ማለት ነው። እስከ መቼ እንደዚህ ያላችሁ ትቆያላችሁ? እስከ መቼ የሌሎች ስራዎችን አድናቂ ብቻ ሆናችሁ ትቀራላችሁ? እናንተ ውስጥ የተፈጠሩት ህልሞችስ? እናንተ ውስጥ የተፈጠሩት አስደናቂ ዓለምን ሊቀይሩ የሚችሉ ሐሳቦችስ መቼ ነው ወደ እውነታ ሊቀየሩ የሚችሉት? መቼ ነው በእናንተ ስም የሚመዘገቡት? መቼ ነው በእናንተ ስም ሀገራችሁ ልትደሰት የምትችልበት? መቼ ነው የሀገራችሁ ህዝቦች ሁሉ በእናንተ ስራዎች ሊረኩ ሊደሰቱና ሊገለገሉ የሚችሉት? መቼ ነው? እናንተ ዛሬ ካልተነሳችሁ፣ እናንተ ዛሬ ሀ ብላችሁ ካልጀመራችሁ፣ እናንተ ችግሮቻችሁን መጋፈጥ ጀምራችሁ መስራት ካልጀመራችሁ በስተቀር መቼም በውስጣችሁ የተፈጠሩትን እውነታዎች፣ በውስጣችሁ የተፈጠሩትን ህልሞች መቼም ወደ እውነታ ልትቀይሩት አትችሉም። ምን ያህል ጊዜ ነው ተኝታችሁ የምታሳልፉት? ምን ያህል ጊዜ ነው ሶሻል ሚዲያ ላይ የምታሳልፉት? ምን ያህል ጊዜ ነው ሰፈር ውስጥ ቁጭ በማለት የምታሳልፉት? እነዚህን ጊዜያችሁን ተዉና በመጣላችሁ ህልም ላይ አሳልፉት። ለመጣላችሁ ህልም ዋጋ ስጡት። ምክንያቱም የእናንተንም ህይወት በዙሪያችሁ ያሉትንም ሰዎች ህይወት ሊለውጠውና ሊያስተካክለው የሚችለው እሱ ብቻ ስለሆነ መቀመጥ፣ ሶሻል ሚዲያ ላይ መዋል እና የተለያዩ አልባሌ ነገሮችን ማድረግ ህይወታችሁንም ህይወታችንንም በፍጹም ሊለውጠው አይችልም። ወደ እናንተ የመጣው ህልም፣ ያሰባችሁት ህልም በከንቱ መሆን የለበትም። ማንኛውም ወደ እውነታ ያልተለወጠ ህልም ህልም ብቻ ነው፣ ከንቱ ህልም። ብዙዎች ከንቱ ህልም ያልማሉ። ስኬታማ የሆኑ ሰዎች ግን ህልማቸውን ወደ እውነታ መቀየር ይችላሉ። እጃቸው ቢቆሽሽም፣ እጃቸው ቢደማም፣ ብዙ ዋጋ ቢያስከፍላቸውም፣ ብዙ መከራ ቢያስኬዳቸውም፣ ነገር ግን እነዚህ ስኬታማ ሰዎች ህልማቸውን ከመኖር ወደኋላ የሚያግዳቸው ነገር እንዳይኖር ያደርጋሉ። በስኬታማ ሰውና ስኬታማ ባልሆነ ሰው መካከል ያለው ልዩነት ይቺ መስመር ብቻ ነች። ስኬታማ የሆኑ ሰዎች የመጣላቸውን ህልም ወደ እውነታ ይቀይራሉ። ስኬታማ ያልሆኑ ሰዎች ደግሞ የመጣላቸውን ህልም እንደ ተራ ህልም ቆጥረውት ተኝተው ይቀራሉ ማለት ነው። አንተ ወይም አንቺ ከየትኛው ወገን ናችሁ? ብዙ ህልም እያለማችሁ ወደ እውነታ ሳትቀይሩ የምትኖሩ ወይስ የመጣላችሁን ህልም ወደ እውነታ ለመቀየር ጥረት የምታደርጉ? ይሄ በዛሬው ህይወታችሁ ላይ ብቻ ሳይሆን በነገው ህይወታችሁ ላይም ትልቅ ተጽዕኖ ያለው ውሳኔ ነው። አሁን የምትወስኑት ውሳኔ የመጣላችሁን ህልም ወደ እውነታ ሊቀይረውና ሀብታም ሊያደርጋችሁ ይችላል፣ ወይም ደግሞ አሁን ባላችሁበት የምትቀሩበትን ሁኔታ በህይወታችሁ ላይ ሊፈጠር ይችላል። አሁን ወስኑ። በውስጣችሁ የመጣውን ህልም ትንሽ የሚሆን ትልቅ እርምጃ ወስዳችሁ ካላያችሁት በስተቀር ወደ እውነታ ተቀይሮ ትክክልና ትክክል አለመሆኑን ማወቅ አትችሉም። አሁን በውስጣችሁ ያለውን ህልም ሌሎች ሰዎች ሰርተውት ስኬታማ ሆነውበት፣ ተደስተውበት፣ ሀብታም ሆነውበት እያያችሁ እስከ መቼ እየጎመጃችሁ ትኖራላችሁ? ወደ እናንተ አንድ ህልም ሲመጣ እናንተ መስራት የምትችሉበት ብቃት ስላላችሁ ነው። ያ የእናንተን ብቃት ያመነ ህልም ወደ እናንተ ሲመጣ ዝም ብላችሁ ተኝታችሁ አትግፉት። ሞክሩ፣ የቻላችሁትን ያህል አድርጉ። ህልማችሁን ወደ እውነታ ለመቀየር ጥረት አድርጉ። ያንን ሁሉ አድርጋችሁ ካልተሳካ ችግር የለውም። ነገር ግን ምንም ሳትሞክሩ፣ ምንም ሳታደርጉ፣ ምንም ጥረት ሳታደርጉ ህልማችሁን በከንቱ አታባክኑት። ወደ እናንተ የመጣው ህልም ለእናንተ ትርጉም አለው። ለእናንተ የመጣው ትርጉም ደግሞ ዓለምን መለወጥ ይችላል። ያም የሆነው ግን
ዛሬ ተነስተታችሁ መስራት ስትጀምሩ ነው። ዛሬ ተነስተታችሁ ማድረግ ስትጀምሩ ነው። ዛሬ ተነስተታችሁ መንፈቀቅ መዳህ ስትጀምሩ ነው። ካልተንፈቀቃችሁ ካልዳሃችሁ መቼም አንደር ምጃ ልትራመዳችሁም። አንደር ምጃ ካልተራመዳችሁ ደግሞ ብዙ ሚሊዮን ብሮች ወደ ኪሳችሁ ሊገቡ አይችሉም በፍጹም። ስኬት ከጥረት ጋር ነው። ስኬት ከመንፈቀቅ ከመታገል ጋር ነው። ስኬት ነገሮችን አርቆ ከማሰብ ጋር ነው። እኛ ግን ብዙ ጊዜ የምናደርገው ባዶ ምኞት ነው፣ ከንቱ ምኞት። ለሊት በህልማችን ትልቅ ህልም እናልማለን፣ ጠዋት ስንነሳም ደግሞ የማይጨበጥና ተስፋ የሌለውን እውነታ ያልሆነውን ህይወት ስናልም እንኖራለን። ይሄ በፍጹም ተጻራሪ ነው ከስኬት ጋር። ምክንያቱም በህልማችን ያለምነውን ጠዋት ሲነጋ ወደ እውነታ ለመቀየር የምንችልባቸውን ጥረቶች መታገል ስላለብን ማለት ነው። የስኬታማ ሰዎችን ህይወት ብታዩ ህይወታቸው በፕሮግራምና በእቅዶች የተሞላ ነው። እንደኛ ህልሞችን እያለሙ የሚያባክኑ አይደሉም። አንድ ህልም ያልማሉ፣ ያንን ያለሙትን ህልም ከግብ ለማድረስ ብዙ ጥረት ያደርጋሉ፣ ብዙ ትግል ያደርጋሉ፣ ብዙ መስዋዕትነትን ይከፍላሉ። ያ ህልማቸው አልሳካካላቸው ደግሞ ሌላ ህልም ያልማሉ፣ ሌላ ራእይ ይነድፋሉ። ያንን የነደፉትን ራእይ ደግሞ ከግብ ለማድረስ ትግል ይጀምራሉ፣ ይታገላሉ፣ ይጥራሉ፣ ይጋፈጣሉ ብዙ ነገሮችን። አሁንም ደግሞ አልሳካካላቸው ሌላ ህልም ያልማሉ። በፍጹም አይተኙም። በፍጹም ቀንም ሌትም አይተኙም። ስለዚህ አሁን ማድረግ ያለብን ህልሞቻችንን በመጻፍ እቅድ በመንደፍ ህይወታችንን በተቀናጀ ሁኔታ ለመኖር መዘጋጀት ነው። ህይወታችንን በተቀናጀ መልኩ መኖር ስንጀምር ደግሞ ህልሞቻችንን ለማሳካት የምንችልባቸውን መንገዶች በመንደፍ ማን ሊረዳኝ ይችላል? ከማን ጋር ብተባበር ህልሜን ወደ እውነታ ልቀይረው እችላለሁ? ማንን የፋይናንሻል አቅም ብጠይቅ ሊተባበረኝ ይችላል? ማንን ወደ ህልሜ ባስገባው አብሮኝ ህልሜን ሊያሳካ ይችላል? ምክንያቱም ብዙ ህልሞች ትላልቅ ከመሆናቸው የተነሳ ብቻችንን ለማሳካት የማንችላቸው ህልሞች ስለሆኑ ማለት ነው። ስለዚህ እነዚህን ህልሞቻችንን ግዴታ ወደ እውነታ ለመቀየር የሚረዱን የሚያግዙን በገንዘብ፣ በአቅም፣ በእውቀት፣ በሀሳብ ሊያግዙን የሚችሉ ብዙ ሰዎችን መጠየቅ ይገባናል ማለት ነው። ምክንያቱም ብቻችንን ብዙ ሰዎች ለሰዎች ሀሳቤን ብነገር ሀሳቤን እሰረቃለሁ የሚል ፍርሃት አላቸው እና ይህንን ፍርሃታቸውን በመያዝ ብዙ ሀሳቦቻቸውን ወደ እውነታ ሳይቀይሩት በከንቱ ይቀራል ማለት ነው። እኔ ግን የምመክራችሁ ነገር ይህንን ሀሳባችሁን ለሰዎች አጋርታችሁት ብትሰረቁ ይሻላችኋል። ሀሳባችሁ ባክኖ ከሚቀር ነው ምላችሁ። ምክንያቱም ትማሩበታላችሁ። ብትሰረቁትም ሀሳባችሁን ትማሩበታላችሁ። ሌላ አዲስ ሀሳብ ይመጣላችኋል። እውነት እናንተ የፈጠራ ሰው ከሆናችሁ ሌላ ሀሳብ ይመጣላችኋል። በፍጹም የሀሳብ ሊሚቴሽን በውስጣችሁ እንዳይኖር እና ያ የተሰረቀውን ሀሳባችሁን ተዉትና ሌላ አዲስ ስራ ጀምሩ። ምክንያቱም ህይወት ትምህርት ቤት ነች። ከሌላ ከመጽሐፍ ከተለያዩ ሀሳቦች ከምትማሩት የበለጠ ህይወት ራሷ የምታስተምራችሁ ሀሳብ የበለጠ ኃይል አለው። ስለዚህ በህይወት ለመማር ተዘጋጁ። በራሳችሁ ህይወት እየተማራችሁ እየቆሰላችሁ እየደማችሁ እየተንከባለላችሁ እየጨቀያችሁ ለመማር ሞክሩ እንጂ ገና ለገና ይህንን ሀሳብ ለሰው ባጋራው ይሰረቅብኛል ሊሆ ብላችሁ ሀሳባችሁን በጭንቅላታችሁ ህልማችሁን በአእምሯችሁ ይዛችሁ አትለፉት፣ ወደ እውነታ ሳትቀይሩት። ስለዚህ እነዚህ ነገሮች በማድረግ ከምንም በላይ ደግሞ ሀሳቦቻችሁን ጻፏቸው። ብዙ ሰዎች የሆነ ሀሳብ በአእምሯቸው ሲመጣላቸው አእምሯቸው ውስጥ ይተዉትና ይሄ ሀሳብማ አይጠፋብኝም በቃ ምናምን ብለው ከዛ በኋላ በንጋታው ከሀሳባቸው ይጠፋል። ስለዚህ እንደዚህ አይነት ነገር ብዙ ሰዎችን ያጋጥማል። እኔንም ብዙ ዋጋ አስከፍሎኛል። ብዙ የስዕል ሀሳቦች ወደ አእምሮ የመጥተው ቆይ ሲነጋ ስለዋለሁ፣ ቆይ
በኋላ ስኬች አደርጓለሁ ይያልኩ ልክ የሆነ ሰዓት ላይ ወደ ኋላ ተመልሼ ሳስበው በፍጹም አይመጣልኝም ያንን የመጣልኝን ሐሳብ ለመሳል ማለት ነው። ከዛ በኋላ ነው ራሴን በራሴ በማስተማር ሐሳቦች ሲመጡልኝ ወዲያው ስኬች ማድረግ ወዲያው ወደ ጽሑፍ መቀየር የተለማመድኩት ነው። እና ይሄኛው መንገድ ደግሞ ለኔ በጣም ጥሩ የሆነ መንገድን ከፍቶልኛል ሐሳቦቼ እንዳይጠፉብኝ ማለት ነው። የተጻፉ ሐሳቦችን ደግሞ ሁለተኛው ስራ ማበልጸግ እንዴት አድርጌ ነው እነዚህን ሐሳቦች ማደራጀው እንዴት አድርጌ ነው እነዚህን ሐሳቦች ወደ ተሻለ ሁኔታ ልቀየርም ይችላል እንዴት አድርጌ ነው እነዚህን ሐሳቦች ከህልም በላይ ወደ እውነታ ልቀየርባቸው የምችልባቸው መንገዶች ብለን ማጥናት ከመጡልን ሐሳቦች ጋር የተያዙ ነገሮችን ማንበብ ከመጡልን ሐሳቦች ጋር የተያዙ ሰዎችን መከታተልና የነሱን ህይወት ማጥናት የንግድ ከሆነ ንግድ ሐሳቦች ላይ ያሉ የቴሌቪዥን ሾዎች ሊሆን ይችላል የሬዲዮ ፕሮግራሞች ሊሆን ይችላል መጽሐፍቶችን መጽሔቶችን ጋዜጦችን ሊሆን ይችላል ማንበብ የስነ ጥበብ ስራ ከሆነ ደግሞ መለማመድ ራሳችንን ማበልጸግ ራሳችንን ልንሰራ ባሰብነው ሁኔታ ላይ 100% አቅማችንን ተጠቅመን ሐሳቦቻችንን ሁሉ ጓደኞቻችንን እርግፍ አድርገን ተተን ሐሳቦቻችንን እንዳለ በዛ ነገር ላይ መጥመድና ራሳችንን ልንለውጥ የምንችልባቸውን ሁኔታዎች ማመቻቸት ይሄ ነው ሊለውጣን የሚችለውና ህልማችንን ወደ እውነታ ሊቀየር የሚችለው። ስለዚህ ዛሬ ትልቅ ህልም በውስጣችሁ የተወለደ ሰዎች በሙሉ ህልሞቻችሁ ዝም ብለው የደበዘዙ ህልሞች እንዳይሆኑ ነው መመክራችሁ። የሆነ ነገር ስታዩ ዋው ይሄን ነገር እኮ እኔ ማስብ ይሆን ነበር ምትሉት መሆን የለበትም። ያ እንዳይሆን ግን ዛሬ መነሳት መቻል አለባችሁ። ዛሬ ህልማችሁን መኖር መቻል አለባችሁ። ህልማችሁን መኖር ካልጀመራችሁ ህይወትን መኖር አልጀመራችሁም። ህልም የሚሰጣችሁ ህይወትን መኖር እንድትጀምሩ ነው። መታገል እንድትጀምሩ ነው። መቆሸሽ እንድትጀምሩ ነው። መጣር እንድትጀምሩ ነው። ስኬታማ መሆን እንድትችሉ ነው። ህልም ሲሰጣችሁ ስኬት ማብሮ ነው የተሰጣችሁ። ሰዎች ገንዘብ ለማግኘት ሲፈልጉ ገንዘቡ እጃቸው ላይ እንዲመጣ ነው የሚፈልጉት። ፈጣሪ ከእንቅልፋቸው ሲነሱ እጃቸው ላይ ገንዘብ አስቀምጦ እንዲያስነሳቸው ነው የሚፈልጉት። ያ በፍጹም በህይወት ሊሆን የሚችል ነገር አይደለም። ለኛ ፈጣሪ ሊሰጠን የሚችለው ስኬትን ነው፣ ህልምን ነው። ህልምን ሲሰጠን ነው ገንዘብ ማብሮ የሚሰጠን። ገንዘቡን ለማግኘት ደግሞ መስራት መቻል አለብን፣ መነሳት መቻል አለብን። ህልማችንን ወደ እውነት ሊቀይረውን ማሽን መሆን መቻል አለብን። ያ ነው እኛን ስኬታማ ሊያደርገን የሚችለው። ያ ነው እኛን ባለ ሀብታም ሊያደርገን የሚችለው። ፈጣሪ እኮ አደረገልን። ህልም ያላችሁ በሙሉ በአሁኑ ሰዓት እየሰማችሁ ያላችሁ ህልም ያላችሁ ነገር ግን ገንዘብ የሌላችሁ እና ፈጣሪን ደግሞ ገንዘብ እስከሚሰጣችሁ እየጠበቃችሁ ያላችሁ ሰዎች አሁን የምነግራችሁ ነገር ምን እንደሆነ ታውቃላችሁ? በእጃችሁ ላይ ገንዘብ አለ። በእጃችሁ ላይ ሀብት አለ። ህልም ካላችሁ ሀብታም ናችሁ። ህልም ካላችሁ ስኬታማ ናችሁ። ህልም ካላችሁ ቢሊየነር ናችሁ። ግን ያ ሊሆን የሚችለው እናንተ ህልማችሁን ወደ እውነታ መቀየር ስትችሉ፣ መጣር ስትጀምሩ ነው። አሁን ጀምሩ። አመሰግናለሁ። ህይወታችሁ ህልማችሁን የምታሳኩበትና ስኬታማ ሆናችሁ ሀብታም የምትሆኑበት እንዲሆንላችሁ እመኝላችኋለሁ። ብሩኬ ሽጥላ ነኝ። መልካም የስኬት ህይወት ይሁንላችሁ።